My father always told me football is a gift from God. አባቴ ብለ ነበር ነገን ያሳየኝ ነብይ እርሱ እግር ኳስ ለኛ ብራዚላውያን የፈጣሪ ስጦታ ነው ይል ነበር እናቴ ደግሞ የሰይጣን ስራ ነው ብላ ታምናለች ለጉዳትም ያጋልጥ ምስጋና አልባ ትለዋለች ሰው እንዴት በሰንበት ማለዳ ወደ ቤተክርስቲያን ሄዳል እንጂ ልጁን ይዞ ወደ ኳስ ሜዳ ሄዳል ስትል ትጸልይልን ነበር ልጄ ልብ ካለ ከበረታ በውጣ ውረድ ካልተሸነፍ ክራስን ጥሩ ስፖርተኛ ለማድረግ ጠንክረህም ከሰራ የኳስ ንጉስ ትሆናለህ የወገኖቹ የደስታ ምንጭ የማራካና ዞ ጠባሳምባችንን ምታብስልን ዓለምም ስላንተ ያወራል ሀገር ብራዚልም ባንተ ትኮራለች ስምህ ከትውልድ ትውልድ ይዘከራል የዓለም ዋንጫውንም ታሸንፍልናለህ ጫማ ደጋግመው የጠረጉ ሸካራጆችህ ወርቅ ኳሱንም ይቀበላሉ በባሮ ጎዳናዎች በጫማ ጦት የተፈነቀሉ የግርጣት ጥፍሮችህም ውብ ጎሎችም ያመርቱ ዓለምንም ያስደምሙ ታሪክ ሰሪ ይሆናሉ አድማጮች ይህ የኳስ ንጉሱ ኤዲሰን አራንቶስ ዶና ሳሚንቶ ፔሌ ድንቅ ታሪክ ነው Golden Oldies, The Real Goat, 1281 ጎል በ1363 ጨዋታዎች እግር ኳስ በመጨረሻ ንጉሱን አጥቷል ፔሌ ጥቁሩ ፎሶሊያ ከባሮ ሳንቶስ ጎዳናዎች ሊስትሮን ጥሎ በኳስ የነገሰው ዘመን ተሻጋሪ የብራዚላውያን የማንነት ቀለም ነበር አድማጮች ፔሌ የእግር ኳስ ጨዋታን አልፈጠረም እግር ኳስም ፔሌን አልፈጠረም የእግር ኳስ ጨዋታ ከፔሌ በፊት ነበር ከፔሌ በኋላም ይኖራል ግን እንደ ፔሌ ያለ የኳስ ንጉስ ከርሱ በፊት አልነበረም ወደፊትም አይኖር ይሆናል ብራዚላውያን ጋሪንቻን ያፈቅራሉ ኤዲሰን አራንቶስ ዶና ሳሚንቶ ፔሌ የኳስ ንጉሳቸውን ያመልካሉ የሁሉ ነገር ጀማሪያቸው እንደሆነ ይመሰክራሉ ስለ ታላቁ የኳስ ታሪካቸው ሲያወሩ የኳስ ንጉሳቸውን ከፊት ያስቀድማሉ ዓለምም ይሄንን ይቀበላል ዘ ቢዩቲፉል ጌም እግር ኳስ በቢጫው መለያ ቀለም ከማራካናዞ ጠባሳ ማግስት ባለማችን እንደ ልቡም ናኘ ብራዚልም በፈርቀዳጁ ውድ ልጇ ፔሌ ደመቀች እግር ኳስም የብራዚሊያን ገጽታ መልክ ሆኖ ባለማችን እንደ ተወደደ ቀጠለ ከነ ሙሉ የዝና ክብሩ ንጉሱንም በመጨረሻ ሸኘ አሁን በእግር ኳስ የገዘፈው ስም በሰማይ ቤት ከሌላው ምታተኛ ዲያጎ አርማንዶ ማራዶና እግር ኳስን ሊጫወት በሕይወቱ ወደማይቀረው ዓለም በክብር ተሰናብቷል ጎልደን ኦልዲስ ዘ ሪል ጎት 1281 ጎል በ1363 ጨዋታዎች እግር ኳስ በመጨረሻ ንጉሱን አጥቷል ኦብሪጋዶ ኤዲሰን አራንቶስ ዶና ሳሚንቶ ፔሌ ይህ ቀን የብራዚላውያን የተረገመ ቀን ነው 1950 የዓለም ዋንጫ ፍጻሜ ማራካናዞ የድለቢሱ ግብ ጠባቂ ባርቦሶ ሞት የታወጀበት እስከ ህይወቱ ፍጻሜ ያልሃጢያቱ የተንገላታው አፈር ገብቶም ከውቀስ ያልዳነው የህይወት አጋጣሚ ጥቁሩ ቀን ከሰባ ዓመት በፊት ማራካኛ የዓለም ዋንጫ ፍጻሜ 1950 ብራዚል ከዩራጓይ 200 ሺህ ተመልካች ማራካኛ ታድመዋል ሁሉም ብራዚል እንደምታሸንፍ ተማምኗል በዓለም ዋንጫው ድል ዳንኪራው ሊታይ የሳምባው ጭፈራ ሊደራ ይህንን የተጠራጠረ ብድ ነው የመጀመሪያው የዓለም ዋንጫ ድል በኳስ ፍቅር ለከነፈችው አገር ብራዚል ማን የጊጊያ ዩራጓይን ገመተ እግር ኳስ ተንከባካቢዋን ከዳች ምርጡ ቡድን ያልታሰበው ገጠመው ይህንን ማናምኖ ይቀበል ነጩ መለያ ለዘላለም ላይለበስ ተቃጠለ ብራዚላውያን ሽንፈቱን መቀበል ተስኗቸው በጎምቱ ማራካናዞ ሞታቸውን መረጡ ገደቢሱ ግብ ጠባቂ ባርቦሶ ያልሃጢያቱ ከጓደኞቹ በላይ ተጠያቂ ሆነ እንደ ይሁዳም ታየ የጊጊያ ጎሎች ስለተቆጠሩበት ብቻ የጎሉ መሃል ዘብ ሞቶም ይረገማል ለበደሉ ማንንም ይቅርታ ሳይጠይቀውም አልፏል አድማጮች አይረሴው ታሪክ ባለም ዋንጫ ከሰባ ዓመት በፊት ሲፈጸም ኤዲሰን አራንቶስ ዶና ሳሚንቶ ፔሌ ያንን ሆረር የብራዚላውያን የእግር ኳስ ፊልም በቤቱ ቁጭ ብሎ እያነባም ከአባቱ ጋር ተከታተለ በዛሽ ቅጽበት በዛ የብራዚላውያን መጥፎ ቀን የዘጠኝ ዓመት ታዳጊው በልቡም አንድ ተስፋ ሰረጸ
አድጎ በእንባ የተራጩት ሽንፈቱንም ተከትሎ ራሳቸውን ከፎቅ የወረወሩት ወገኖቹን በኳስ ጨዋታ ሊክስ ለአባቱም ቃል ገባ የዓለም ዋንጫውን ማሸነፍ እንደሚፈልግ I want a World Cup for Brazil. የማራካና ዘውትእይንት 19ኛው ዓለም ዋንጫ ሲፈጸም ፔሌ ገና 9 አመቱ ነበር። እግር ኳስን እንደሁሉም ብራዚላዊ በጎዳናዎች የሚያዘውትር ጫማ ለመጥረግ የሊስትሮ ቃውን ይዞ ሲንከራተት የሚውል ታዳጊ ከ19 ዓለም ዋንጫ 8 አመት በኋላስ ጥቁሩ ፎሶሊያ ካሲሊኖ ዛሬም ድረስ እንደህልም የሚያየው የብሔራዊ ቡድን ጥሪ ደረሰው። የፔሌ አባት በነገሩ ተደናገጡ። ጆሮአቸው ማመን ተሳናቸው። ዜናው የተሳሳተ መሆኑን አመኑ። የ17 አመቱ ታዳጊ ልጃቸው ነጋሪንቻ ባሉበት ታላቅ ስብስብ ያውም ለዓለም ዋንጫ ጉዞ ወደ አውሮፓ ስዊድን የማይታሰብ ቀልድ የሚመስል ሲሉ የፔሌን ጥሪ ለመቀበል ተሳናቸው። ወርቃማው አጋጣሚ የሳንቶሱ ተስፈኛ ሊስትሮን ጥሎ ለአባቱ የገባውን ቃል ሊያሳካ ቆረጠ። የባሮ ጎዳናዎች ፈተና ነጩ ቤት ሳንቶስ ያደረሰው ፔሌ ከማራካናዞ ኮንክሪቶች ራሳቸውን እየፈጠፈጡ የተሰወጎኖቹን በክብር ሊዘክር በስዊድን ከነጋሪንቻ ዲዲ ቫቫዛ ጋሎ ከመሳሰሉ ኮከቦች ጋር ደመቀ። በፍጻሜው ብራዚል ስዊድንን 5-2 ረታች። በዋንጫው ጨዋታ ፔሌ 2 ጎል አስቆጠረ፣ በአጠቃላይ 6። የውድድሩ ምርጡ ተጫዋችም ተባለ። ዓለም በሴልሳው ፈርጦች ምታት ተደመመ። ዘ ቢዩቲፉል ጌም ኤድሰን ኦረንቴስ ዶናሲሜንቶ ፔሌ ሞር ዘን ጀስት አ ኔም ሞር ዘን ጀስት አ ፉትቦል። ያለም እግር ኳስን የለወጠው ታላቅ ትውልድ ፔሌ፣ ጋሪንቻ፣ ዲዲ፣ ቫቫዛ ጋሎ ጋሽር ነቃቸው ተሰማ ስለ 1958 ዓለም ዋንጫ የብራዚል ብሔራዊ ቡድን ይናገራሉ። ሀገሬ ኢትዮጵያን ወክዬ በዓለም ዋንጫው ተገኘው ፔሌና ጋሪንቻን አየው። ድንቅ ቡድን፣ ቴክኒካቸው ልዩ ነው። በዛ ላይ ጉልበታቸው ፈጣንና አብዶኛ። ኳስን በእግራቸው ሰፍተው ይሮጣሉ። ጋሪንቻ በክንፍ ሁሉን ይነዳል። ዲዲ ቫቫ በመሃል ሜዳው ያደራጃሉ። ፔሌ ከፊት አለ። ገና የ17 ዓመት ታዳጊ ቢሆንም ታላቅ ባለ ተስጦ ጎበዝ ጎል አግቢ። ኮንትሮሉ፣ ድሪብሉ፣ ተቹ፣ መረቡ የት እንዳለም ያውቀዋል። ጋሽር ነቃቸው ይቀጥላሉ። በሀገሬ ኢትዮጵያ እነ መንግስቱ ሉቺያኖ ኢታሎ አይነቶቹ ነበሩ። በጊዜው አቅሙ ያላቸው በችሎታ ከነ ፔሌ ብዙም አይለዩም። ግን በውስብስብ ምክንያቶች ፕሮፌሽናል የመሆን እድል ያላገኙ፣ ተፎካክረው ራሳቸውን ለዓለም ያላሳዩ። ብራዚል ግን በተቃራኒው ለ17 ዓመቱ ታዳጊ የዓለም ዋንጫውን እድል በድፍረት ሰጠችው። የኳስ ሀብታም ባለተስጦ አገር መሆኗን በነ ፔሌ ጋሪንቻ ሳየች፣ ታሪኳንም ለዘላለም ቀየረች። ሁሌም በኳስ ተከብራ እንድትኖር መንገዷንም ጠረገች። ጋሽር ነቃቸው ተሰማ በነጋ ወልደ ስላሴ በተተረጎመው የኤዲሰን አራንቶስ ዶና ሳሚንቶ ፔሌ የህይወት ታሪክን በሚተርከው ልዩ መጽሐፍ ላይ ይናገራሉ። የኳስ ንጉሱ ኤዲሰን አራንቶስ ዶና ሳሚንቶ ፔሌ በትሪቡን የኮከቦች ገጽ ይቀጥላል። ዛሬ ፔሌ ሕያው ከሆነ ተጽዕኖው ጋር እግር ኳስ ለዓለም አቀፍ ዕውቅና ተወዳጅነቱ የጡት አባቱን ለዘላለም ሲዘክር፣ ጥቁሩ ፎሶሊያ ካሲሊኖ ከባሮ ጎዳናዎች ሊስትሮን ጥሎ ወደ ኳስ ንጉስ የተቀየረበት የስኬት መንገዱም አስገራሚ ነው። እግር ኳስ ለዘላለም የሚያስታውሰው ፔሌ የዓለም ዋንጫውን 1958፣ 1962 እና 70 አሸንፏል። የብራዚል የምንጊዜውም ቀዳሚ ጎል አስቆጣሪ ሆኖ ኔይማር እስኪጋራው ባለ ሪከርድ ነው። በ77 ጎል ለሳንቶስ ለ18 ዓመት ተጫውቷል። በ638 ጨዋታ 619 ጎሎች አስቆጥሯል። በኳስ ሕይወቱ 92 ሃትሪኮችንም ሰርቷል። የብዙ ድንቅ የእግር ኳስ ቀዳሚ ሪከርድ ባለቤትም ነው። የካምፖኒቶ የኮፓ ሊበርታዶስና የዓለም ክለቦች ዋንጫን ደጋግሞ ማሸንፏል። 1940 ከሪዮ 200 ኪሎ ሜትር ርቀት ላይ በምትገኘው በካሪዮኮዝ ግዛት የተወለደው ፔሌ ለ24 ዓመታት በዘለቀው ድንቅ የኳስ ሕይወቱ 1281 ጎሎችን አስቆጥሯል። ይህ እስካሁኑ በማንም ያልተደፈረ የጊነስ ሪከርድ ነው።
ጥቁሩ አልማዝ ለግር ኳስ ላበረከተው ታላቅ ውለታ በርካታ ክብሮችንም ተጎናጽፏል። ጋዜጠኞች፣ ጸሐፊዎች፣ ታላላቅ ተቋማት ባለሙያዎች፣ የግር ኳስ ሊቃውንት በጠቅላላ ስለ ፔሌ ድንቅ ተስጦ ብዙ ብለውለታል። ሀገራት እርሱን ለማየት የእርስ በርስ ጦርነት እስከ ማቋረጥ ደርሰዋል። የአድናቆት ቃላት እስኪያጥራቸው መስክረውለታል። ፊልሞች ተሰርተውለታል። መጽሐፎች ተጽፈውለታል። በየተጓዘበት የግር ኳስ ትልልቅ ሽልማቶችን ማሸንፏል። ብራዚል በዓለም እግር ኳስ አይኗን ስትገልጥ፣ ዓለምም በብራዚላውያን የኳስ ኮከቦች ስትወረር፣ የሁሉ ነገር መንገድ ጠራጊው ባለታሪክ ኤዲሰን አራንቶስ፣ ዶና ሳሚንቶ ፔሌና ጓደኞቹ መሆናቸውን ምንጊዜም እግር ኳስ ለዛሬ ተወዳጅነቱ አፍ አውጥቶ ቢናገር የሚመሰክረው ወርቃማው ታሪክ ነው። አስራ 1970 ዓለም ዋንጫ ምናልባትም የብራዚላውያን የምንጊዜው ምርጡ ቡድን የኳስ ጨዋታ የውበት ጥግ የታየበት፣ ጀርዚኒዮ ለፔሌ፣ ፔሌ ለቶስታው፣ ቶስታው ለሬቪሊኒዮ፣ ሬቪሊኒዮ እንደገና ለፔሌ፣ ፔሌ ለካርሎስ አልቤርቶ፣ ካርሎስ አልቤርቶ ጎል፣ ዘ ቢዩቲፉል ጌም፣ ሳይተያዩ መቀባበል፣ ተጋጣሚን በኳስ ቁጥጥር አቅልን ማስጣል፣ ማራኪ ፊንታዎች፣ የማይታመኑ እንቅስቃሴዎች፣ ድንቅ ጎሎች፣ የእግር ኳስ ተፈጥሯዊ ተስጦ ጣሪያ የታየበት የዓለም ዋንጫ በሜክሲኮ ታላቁ ቡድን ሶስተኛውን የዓለም ዋንጫ ነሳ። የኤዲሰን አራንቶስ፣ ዶና ሳሚንቶ፣ ፔሌ የመጨረሻው የዓለም ዋንጫ ሜክሲኮ። ፔሌ የዓለም ዋንጫውን 3 ያሸነፈ ከ58 እስከ 62 እንደገና 70። ማን የዓለም ዋንጫውን በእግር ኳሱ ዓለም 3 ጊዜ ያሸንፋል? ከፔሌ ከኳስ ንጉሱ ውጪ ማንም። ብራዚልም ምርጡ ትውልዷን ሸኘች። ከፔሌ ስንብት ማግስት ከ1970 እስከ 1994 እነ ሮማሪዮ ቤቤቶ እስኪመጡ ድረስ ዘ ሴሌክሽን ሴልሳው 24 ዓመትም እንደገና የዓለም ዋንጫውን ለማሸነፍ ጠበቀ። ከትንሿ ባሮ እስከ ሳንቶስ፣ ከዚያም በዓለም እግር ኳስ ዋንጫ ታላቅ መድረክ ደጋግሞ የማንጸባረቅ ሚስጥር ኤዲሰን አራንቶስ፣ ዶና ሳሚንቶ፣ ፔሌ። ፔሌ ፊት አውራሪ ኳስ ንጉሥ ነው። ከጋሪንቻ እስከ ዴ ስቴፋኖ፣ ከፑሽካስ እስከ ኢዚዮፒዮ፣ ሰር ቦቢ ቻርልተን፣ ጆርጅ ቤስት፣ ዮሐን ክራይፍ፣ ፍራንዝ ቤከንባውር፣ ዲዲ ቫቫ፣ ጀርዚኒዮ፣ አድማጮች፣ እነዚህ የዓለም እግር ኳስ ጠበብቶች በነበሩበት ዘመን ፔሌ ከሁሉም ልቆ ታየ። ስምና ዝናውን እንደያዘ ከትውልድ ትውልድ የተሻገረ የኳስ ንጉሥም ሆነ። ኤዲሰን አራንቶስ፣ ዶና ሳሚንቶ፣ ፔሌ፣ ጥቁሩ ፎሶሊያ፣ ካሲሊኖ። My father always told me football is a gift from God. ፔሌ ወይስ ማራዶና? የዛሬው ዓለም የኳስ ቤተሰብ የሜሲ ሲያርሰበን የማን ይበልጣል ሙግት። በአንድ ዘመን ያልተጫወቱ ግን ሁሌም ለንጽጽር የሚቀርቡ ፔሌ ወይስ ማራዶና? ማን የኳስ ንጉሥ ነው? ፊፋ ከዓመታት በፊት ቢጨንቀው ሁለቱንም የምዕተ ዓመቱ ቁጥር አንድ ብሎ ሸልሟል። አርጀንቲናውያን በኤል ዲያጎ አይደራደሩም። ብራዚላውያንም ፔሌን የሚነካባቸው አይወዱም። እግር ኳስ የስፖርቶች ሁሉ ምርጡ ጨዋታ፣ የዚህ ጨዋታ ደግሞ ቀዳሚው ታላቅ ሕያው ኮከብ 10 ቁጥር ለባሹ ኤዲሰን አራንቶስ፣ ዶና ሳሚንቶ፣ ፔሌ የኳስ ንጉሡ። ትሪቡን የኮከቦች ገጽ